ይህ በአይነቱ ልዩ የሆነው አስትሮ ፕራይምስኛው ሳምንታዊው የመዝናኛ ፕሮግራማችን ነው። በዚህ ፕሮግራማችን ላይ ለራሳችን ስለቤተሰባችን፣ ስለወዳጆቻችን፣ ስለፍቅረኞቻችን፣ ስለዳራጋራችን በአጠቃላይ በዙሪያችን ስላሉ ሰዎች ባህሪያ ጠንቀን እናቀበት ነው የሚሆነው ማለት ነው። እዚህ ከአስትሮሎጂ አንጻር ለምሳሌ እንግዲህ በሰው ልጅ ባህሪ ላይ የሚታዩት እያንዳንዱ ነገሮች ከኪነ ጥበብ ስራዎች ጋር በማዋሃድ የምንመለከትበት ፕሮግራም ነው ማለት ነው። በአለማችን ላይ ስለተከናወኑ እየተከናወኑ ስላሉና ወደፊትም ስለሚከናወኑ አበይት ክስተቶች በሙሉ ከአስትሮሎጂ አንጻር ሰፊ ውይይት ይደረግበታል። ሊብራዎች እንግዲህ በዋነኛነት ከሚለዩባቸው ገጽታዎች መካከል ዲምፕላቾን ይባላል። አሊቢራ ገና ተነቦ ያላለቀ ወይም ደግሞ ገና ተነቦ የማልቀ መጽሐፍ ነው ብዬ ነው እኔ በግሌ የማምነው። አሁን ደግሞ በመቀጠል የምንሄደው ወደ አህጉራችን አፍሪካ ፖለቲካ ነው። በነገራችሁ ላይ ጋሽ መሐሙድ አህመድ እና አሊቢራ በገሃዱ ዓለም ሁለቱም የቶረስ ኮከብ ባለቤቶች ናቸው። ከኤሪስ ጀምሮ እስከ ቪርጎ ያሉትን እንመለከታለን። አስትሮሎጂ ኮከቦችና ፕላኔቶች በሰው ልጆች ስብዕና ላይ የሚያሳድሩትን ተጽዕኖ የሚያጠና ሳይንሳዊ የጥበብ ዘርፍ ነው። በዚህ ፕሮግራማችን የስፖርቱ ዓለም ፈርጦች፣ ፖለቲካዊ ጉዳዮች፣ የሕክምና ውጤቶች፣ የታዋቂ ግለሰቦች ግለ ታሪኮቻቸውና ፍልስፍናቸው ጭምር ከአስትሮሎጂ አንጻር ጥልቅ ዳሰሳ ይደረግበታል። ይህ የኔም የእርሶም የሁላችንም ፕሮግራም ነው። በቅርብ ቀን ውስጥ የምክንያታዊነት ድምፅ በሆነው በፕራይም ሚዲያ ብቻ ይጠብቁት።